entertainment. منو؟ ساري اللي ما أدرك عليه. لمن؟ أتمنيني ما لنا. إيه يا ما من النال ما من قدار اللهم. قندمو. أي. كانوا تجلي لاسو ولا ما قبض حساب ولا شند. إيه دك مو من مالتنا. عندي سنو كان تجلي لاسو ولا ما قبض حسابه. تزاك ما تهاد على من تفر عليش. هم؟ دمنا عليش ربي. أنا ما تيم مالتوش. قال قبلي. ربك يموت. ما تيم مالتوش. أفكر عليش. نعم. إيه جل أفكارش كومو يتبكش. أكو باك يعني ناشانقولي تمان دزيات تلبيني. ونهتم ماشانقولي. كوي أجمع شيءنو تصفامي كورتو. إنقدي سيموت يون الله. أي. سيموت ما تصفار الله مي كورتو. يبي تسابو تشون وش مترو مي كورتو. كوي قلنا من عندي شو تبته. عندي كارجة. لسوا تسويني كأنت أسوال. من دونس. Kau ingin lembut nus kezal ras dalam tu tengah lengan kain, apa lagi no? Kazi walau kan minum di tafran yang fadil itu, hulu lembaga kerbaik itu sendiri negara ini usah fadil. Shh, negara cakap. Bel negara ni apa? Melinggaris. Melinggaris, dalam tafran ini no? Sal negara sih awak sih lindi. بيهونم هلو نمجر كان تاندي بتنا مسمات مفرلقا ايش فكر شر اندى السونا ميبالو كذا بفيت كن كوندومي زهل اندي نو دنكتك رني هل دنكتكم شي زهر؟ لا ياسكم سلازي قستنا بك أنا على كوندو من نقر مرة قال فلق لن أدرقنون دي؟ نفتانو قاس لن تشاوات بيت قوي من أنت يدلت إياك إنو متأيكين بل فارما يساعد زكاتنا سليزانا وي انت نوم دي لاكتش سامي زلي متى بتطم مش ما مسكن اري شي غريل بلش عم دايما شي بتعرف ارا لا لا تنش تجاوت في ليج اي ما مشتوال مهد علبني شالا شي بك بتطم نو شي ما مسكن اي شي غريل دنا درو ايش دنا درو يا ملكم ريديو تي دزير بونيا فكر اتشالك بناتو يمن اللام نجر بناتو بلام وي جود انا مياز نوكو بونيا فكر دنانش؟ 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 دنانش؟
አዎ እሱም ደህና ነው። ጎሽ እና ተዳር እንዴት ይዞሻል? እየለመድሽው ነው? አዎ እየለመድኩኝ ነው። ከመልመድ ውጪ ሌላ ምን አማራጭ አለኝ? እንግዲህ አንዴ ገብተንበታል። አንቺ ምንድነው የምትይው? ትሰሚኛለሽ? ተዳር በፍቅር ላይ እንጂ አማራጭ በማጣት ላይ አይመሰረትም። አውቃለሁ ማይ እኔም ስቀልድ ነው። አይ እንግዲህ እኔ እንደዚህ አይነት ቀልድ አልወድም። እሺ ማይ ይቅርታ። በይ እሺ አሁን ባልተቤትሽን አገናኝ። እሺ ሄሎ ማዘር እንምለው ማሪ ለምንድን ነው ግን እናትሽን እዚህ ማጣመጫቸው? ምን ታረግላለች? ዘብቻቸው ከመሆኑ ካንቺ ጋር ቢሆኑ አይሻለ? ለህክምናቸውም ከገጠር ከተማ ይሻላቸዋል። አይ አማይኮ ከተማ የምቻት በዛ ላይ ደግሞ እኔም ቦን አብራ እንድትኖር አልፈልግም። እንዴ ለምን? በባልና በሚስት መካከል ሶስተኛው ወገን መግባት ስለሌለበት ነው። ግን እኮ እናትሽ ናት። እንደውም ጣልቃ ገብነቱ በእናት አይበስም ብለ ነው። እኔ በእናቴ ምክንያት ትራሬን አጥቼ ሳለቅስ መኖር አልፈልግም። እንዲሁ እንደተከባበራችሁልኝ ብትኖሩ ነው የሚሻለው። ካልሽሽ ደግሞ ሶስተኛ ሰው ቤታችን ተጀምሮ ይቀርና ሁለት ሆነንስ መቼ ጊዜው በቃንና ነው? ምነው በዚህ በሌሊት ተነሳ? በዚህ በሌሊት ሰዓቱ ስንት ሰዓት እንደሆነ ብታቂ ኖሮ እንደዚህ አትይም ነበር። ቆይ ስንት ሰዓት ሆኖ ነው? 2 ሰዓት። እና በሁለት ሰዓት የት ለምን የተነሳሁሽ? የት የሚሄድ ይመስልሻል? ስራ ነዋ። ስራ? እየቀለድክ መሆን አለበት። ቆይ ለ15 ቀን ስራ አልገባም ስትለኛል ነበር ብዬ ነበረ፣ ግን ዛሬውን ቢሮ ገብቼ የምጨርሰው ጉዳይ አለኝ። ለዛ ነው። እና ከተጋባን ሳምንት እንኳን ሳይሞላኝ ትታይ ይሄን ስራ ልትገባ ነው? ምን ችግር አለ? ገና ለአመታት አብረን ልንኖር አይደል እንዴ? እኔ ስለ ወደፊት አይደለም ያወራሁት፣ ስለ አሁን ነው እያወራ ያለሁት። አሁን ላይ እኮ አዲስ ሙሽራ ነኝ። እንደ አዲስ ሙሽራ ደግሞ እንክብካቤና ፍቅር ያስፈልገኛል። እሺ እሺ፣ ከነገ ጀምሮ የምትፈልጊ ሁሉ ይሆናል። ከነገ ጀምሮ? አዎ፣ ለዛሬ ብቻ እንዲሄድ ፍቀጅልኝ። በቻልኩት ፍጥነት ቶሎ እመጣለሁ። እሺ፣ ደህና ዋይልኝ። ደህና ዋይ። ርብቂሙሽ በጣም ነው ያማረብሽ። ትዳር እንደዚህ የሚያሳምር ከሆነ ማኔ ማንድን ፈልጌ ማግባት አለብኝ። ከዛ እንዴ ከገባሽ በኋላ አንደኛ መውጫው ይጠፋሽን አርፈሽ ቁጭ ትያለሽ ማለት? ልክ እንደኛ መውጫው ሲጠፋሽ ስትይ አልገባኝም። አረ እባክሽ ስቀለድሽ ነው? አረ ይሄማ ቀልድ አይደለም። እና ምን ልትይ ነው? ገና ካገባው ሳምንት ሳይሞላኝ ስለፍቺ እያሰብሽ ነው አትይኝም መቼስ። ለምን አልልም? በህይወቴ እንዳንቺ አይነት ችኩል ሰው አጋጥሞኝ አያውቅም። ሁሉንም ነገር በችኮላ ትወስኛለሽ፣ መልሰሽ ደግሞ ሁሉንም ነገር በችኮላ ለማስተካከል ትሞክሪያለሽ። አሁንም ቢሆን በችኮላ ከገባሽበት ትዳር በችኮላ ለመውጣት እያሰብሽ ነው። ሲጀመር እኔ በችኮላ አይደለም ያገባሁት፣ ሁሉንም ነገር አስቤበት ነው የገባሁት። ተይ እባክሽ፣ ሀና እኮ ነኝ። የሆንሽ እንደሆነስ ምን ይጠበስልሽ? ሳሚን ለምን እንዳገባሽው በደንብ ነው አማውቀው። እሺ እባክሽ፣ ለምንድን ነው ያገባሁት? አቤል አልፈልግሽም ስላለሽ በእሱ ተናደሽና አለ ተጋብተሽ ነው። እንደዛ ነው የምታስቢው? ያው ምን ነው ተሳሳትኩ? አዎ በጣም የምወድሽ ጓደኛዬ ባትሆኚ ኖሮ ይሄ ንግግርሽ ያጣላል ነበር።
ሁኔታው ልቦናሽ ስለሚያቀው መቼም አልጣላ። እኔ ልትወርሽኝ ትችያለሽ፣ ራስሽን ግን በፍጹም አትች። ቆይኒ ላንቺ አልሆንሽ ማለት ምን ማለት ነው? የዘላለም ነሽ ባልክበት አንደበት እንዴት እንለያይ ትለኛለህ? ቆይሽ ምን አድርጌ ነው? አንቺ ምንም አላደረግሽ፣ ግን በቃ የኔና አንቺ አብሮ መሆን ከዚህ በኋላ ጉዳት እንጂ ምንም ጥቅም የለም። እራስን ወክል አውራ። ለኔ ልጎዳ የምችለው ሲጀምር አንተን ሳጣ ብቻ ነው። ይኸውልሽ አይደል፣ ምንም እንድታስረዳኝ አልፈልግም። እሺ በስነ ስርዓት አስብበትና የመጨረሻ ውሳኔን ንገረኝ። የመጨረሻ ውሳኔ ነው። ከዚህ በኋላ እኔ እና አንቺ አብረን መቀጠል አንችልም። ምን አዝናለሁ ሩቅ፣ እንደዚህ ባይሆን እኔም ደስ ይለኝ ነበር፣ ግን በቃ በእናትህ አቤል ዝም በል። ከዚህ በኋላ ምንም እንድትለኝ አልፈልግም። በቃ ከኔ ጋር መሆን አትፈልግም አይደለ? በቃ ሂድ። በማይሆን ቃላት እየሸነገልክ ልቤን አታቁስለው። እሺ እሺ፣ ቻው። ቆይ ምን ሆንክ ብሎ ነው እንደዛ ያለው? የሰው እድሜ ላይ ከቀለደ በኋላ ዝም ብሎ እንላይ ምናምን ብሎ ነገር አለ እንዴ? መቼስ ከልካይ የለም። በግድ አብረኝ ሁን አልለውም አይደል? አብረሹ ባትሆኝም ትክክለኛ ምክንያቱን ግን ማወቅ አለብሽ። ነገረኝ እኮ። ምን ብሎ ነው የነገረሽ? አልመጥንሽም ምናምን የሚለው ነው? ይሄ የቀሽም ወንዶች ማምለጫ ዘዴ ነው። ይልቅ አሁን እኔ አናግረዋለሁ። ምን ብለሽ? እሱን ለእኔ ተይው። አሁን ስልኩን ስጭኝ። ምን ልትይው ነው? ዝም ብለሽ ስጭኝ። እኔ እኮ እንደ አንቺ አይነት እኮ ውብ ሴት ብዝሽ ምድር ላይ ይቻላል። ደግሞ ሄሎ፣ ሀና ነኝ፣ የርብቃ ጓደኛ። ሀና እንዴት ነሽ? ምን ነው በሰላም ነው? ምን የደወልሽው? በሰላም ነው ወይ? አዎ በሰላም ነው። አንድ ላወራ እንፈልገ ጉዳይ ስላለ ነው። ይኸውልሽ ስለ ርብቃ ጉዳይ ልታወሪኝ ከሆነ እኔ እና እሷ ተነጋግረን ጨርሰናል። አዎ፣ እኔ በግሌ ደግሞ ማወቅ የምፈልገው ነገር ስላለ ነው። በአካል አግኝቼ ባወራ ደስ ይለኛል። እሺ በቃ ሰሞኑን እደውልልሻለሁ። ዛሬ ልታገኘኝ አትችልም? ብዙ አላቆየም። እሺ በቃ ከዚህ በፊት ከርብቃ ጋር ቤት የመታችሁ ታውቃላችሁ አይደል? አዎ። ስለዚህ ዛሬውኑ መገናኘት አለብን የምትይ ከሆነ ቤት ነው ያለሁት። ነይ። አይ እንደዛ እንኳን መሆን አይችልም። ባይሆን ሰፈር አካባቢ ልምጣ። አይ አልችልም፣ ቻው። ማናት? እባክሽ ተያትም ብላት። ምን ፈልጋ ነው? እኔ ነዋ። ማለት ምን ነው? መቀናት ነው? እና ከሌላ ሴት ጋር ስታወራ ደስ የሚለኝ ይመስልሃል? ይህ ቆንጆ ሙዲን አትስረጭው። እሺ ደግሞ ምንስ ቢሆን ከአንቺ ጋር ነው እንዲ ያለት? በጣም የምትወደድ ልጅ ነህ። ነግሬሽ ነበር። በመጨረሻም ተጠባቂዋ እንግዳችን መጣች። ተቀመጭ። አሁን ሳናወራ የተግባባን ይመስለኛል። አዊስ የቀረ ነገር አለ? ጓደኛሽ እንዲቆርጥላት የምትፈልጊ ከሆነ አሁን ያለሽውን ነገር በሙሉ አንድም ሳታስቀር ይቀር። አይ ይሄ በቃም ደግሞ ብትይ ከሆነ አልጋው ላይ ወተን ተጨማሪ ነገር ልናሳይሽ እንችላለን አይደል እንዴ? እውነት ግን ሴቶቹ ምን ሆነው ነው እንደዚህ የሚሆኑለት? ርብቃ በፍቅሩ ታብዳለች። ይችኛዋ ደግሞ ይሄን የመሰለ ቁንጅና ይዛ አጠገቧ ስለ ሴት ሲያወራ እንኳን ዝም ብላ ቁጭ። ቆይ ግን ምን አይነት ምትሃት ቢኖረው ርብቃም ወዳ አይመስለኝም እንደዚህ የምትሆንለት።
አድርጊው እንደዚህ ጨከነብኝ ለኔ የሚገባው ይሄ ነው ቆይ እኔ እሱን ከማፍቀርና ራሴን አሳልፌ ከመስጠት ውጪ ምን አደረኩኝ ወራዳስ ለሆነው ፍቅርሽን ገፍቶ ሄደው እንጂ አንቺ ምንም አላደረግሽ እኔ እኮ በጣም ነው ማፈቅረው እንዴት ነው ለሱ ምን ኖረው እሱ ወደ ቤትሽ ከመግባቱ በፊት ትኖሪ እንደነበረው ነው እኮ እንዴት እኔ እኮ ደስተኛ ሆንኩኝ እሱ ወደ ህይወቴ ሲገባ ነው አይምሰልሽ እንደውም እሱ ወደ ህይወትሽ ሲገባ ነው ደስታሽ ነው ያጣሽ ከሱ ጋር ያለሽ ሲሰማሽ የነበረው ደስታ እንዳል አርቲፊሻል ነበር ትክክለኛ ማንነትሽን በማጣትሽ ውስጥ የሚፈጠር አርቲፊሻል የደስታ ስሜት ቆይ ማንነትሽን አጥተሻል ይያልሽ ነው አዎ ያንቺ ማንነት አጥፍቶ እሱ እንደሚፈልገው አድርጎ ሰርቶሻል ስኮን ለተኛሽ ችግር አለ እንዴ? አረ የለም ለተኛ ነው። ቆይ ግን ሴቶቹ ምን አስነክታቸው ነው እንደዚህ የሚሆኑልህ? አንቺ ነሽ አስነከውሽ ነው? እኔ ምን አስነክታኛል? ዲንጌቦ ዲንጌቦ? አዎ ዲንጌቦ ማለት እንደሆነ ታል? አላቅም ከንዴውስ ተመስተፋቅር አስከብረያለሁ ምን አዎ ታዲያ ሴቶቹ በጤናቸው ይመስልሻል እንዴ እንደዚህ ነው ከመረ ነው አንቺ ስቀልድሽ ነው ሴቶቹ ምን አስነክቻቸው እንደሆነ እንደዚህ ነው እንት አልባ የምጣና ለግሚ ዳሳይሽ እ ርብቂ ምንድነው? ዲ ምንድነው እንደዚህ እንቅልፍ ማብዛት? ተነሺ በእናትህ ትንሽ ልተኛ። አይቻልም ተነሺ ቁርስ ደርሷል። በእናትህ ንስ ነሳ በላለው ከፈለክ በልተህ ሂዳ። ዲ ወዴት ነው የምሄደው? ትላንት ተኝ እንዳትሄድ ስትኝ እንዳል ነበር አሁን በልተርቲኛለሽ እንዴ? በቃ የማትሄድ ከሆነ ደግሞ አርፈተኛ አትበጥብጠኝ እስኪ። አይ ዛሬ መተኛት አይቻልም ትንሽ። በእናትህ ሳብረክ በእናትህ። አይ አይቻልም ትንሽ ተነሺ። አሁን ቆይ ለምንድን ነው ስራ እንዳለበት ሰው በጣም የተነሳ ነው? ለምን ይመስልሻል? ባውቅ ምን አስጠየቀኝ? እኮ ግምቻ። እኔ ግምት አልወድም። የምትነግረኝ ከሆነ ዝም ብለህ ንገረኝ። ከከተማ ልንወጣ። ምን? መቼ? ዛሬ ነው። እየቀለድክ መሆን አለበት። ማሪሙት እየቀለድኩ አይደለም የምሬ ነው። ምንድነው ምንም ሳይዘጋጁ ከከተማ መውጣት ማለት? ምን ችግር አለው? ልብስ መያዝ ብቻ እኮ ነው የሚያስፈልገው። በልብስ ብቻ ሳይሆን በሐሳብም ዝግጁ መሆን ያስፈልጋል። እሺ እኔ ደግሞ ምንም ዝግጁ አይደለም። ስለዚህ አልሄድም። ለምን? እሱ ማወቅ የምትፈልግ ቢሆን ኖሮ ቀድመ ታሳውቀኝ ነበር። እኔ እኮ ሰርፕራይዝ ላደርግሽ ፈልጌ ነው። ድንቄም ሰርፕራይዝ። እኔ ምን ማሪ? መስሎ ከከተማው ተን ምንስናነው? መቼም ለምን? ቆይ ምን ተቀማለሁ? ኛ ዲያስፖራዎች አይደለም? ዴ
ደግሞ ማነው ዲያስፖራ ብቻ ነው ከከተማው ተ ምዝናና ያለው? ايه مزنانات አይደለም ባክሽ መጃጃል እንዴ ሰው እንዴት ሃይክ ሲያዩ ነው ተዝናኑ ይላል? አይ ማሬ በቃ አንተ ልደርከው ነገር በሙሉ የተሳሳተ ነው የሚመስል አይደለም። እኔ ሲጀመር ማልወደው የተሳሳተ ነገር። ስለዚህ ማንተ ጌታ ነው ትክክል ነኝ ማለት ነው? ተጠራጠራለሽ እንዴ? ትንሽ እንዳትጠራጠር የሚያደርግሽ መዳኒት አቋርጥ። ቆይ እንደና ላሳይሽ አይደለም አሁን ስተቶኝ ይብን የተውከኝ። ያደረኩት ነገር የሚያናድድ ነው እንዴ? አይ አልተናደድኩም ትንሽ ራሴን ስለማመኝ ብቻ ነው። ምን ሆነሽብኝ? እና ሐኪም ቤት እንሂድ? አይ አያስፈልግም ስተኛበት ይለቀኛል። እርግጠኛ ነሽ? አዎ። እሺ በቃ ተኝ። እኔም ስራ ስላለብኝ ሳሎን ልሂድ። የሚያስፈልግሽ ነገር ካለ ጥሪኝ። እሺ እሺ። ምንድነው? ምን ፈለክ? ሳሚ ነኝ። አውቄሃለሁ። ምን ፈለክ ነው ያልኩ? አይ ሰሞኑን ስጠፊ ጊዜ ምን ነው በደህና ነው ወይ ብዬ ነው። በሰላም ነው? ሰላም ነኝ። በእናትህ ተወኝ እንዴ! ሰላሜን ስጠኝ። ንግግራችንን ሳንጨርስ ተቋረጠ መሰለኝ። ተቋርጦ አይደለም ዘግቼው ነው። እሺ ዘግተሽ ነው እንዴ? እኔ ደግሞ የተቋረጠ መስሎኝ። ሄሎ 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 ሰላሜን ማሰጠኝ። ሰላምሽ ንሳውሽ እንዴ? በጣም ይቅርታ። ባኮን እዛ 10 ጊዜ አውቀ ያጠፋ ይቅርታት በለኝ። እሺ ረኒ አውቀ ያላጠፉ ሰላምሽ የነሳውሽ መሆኑን ሰላላውኩ ነው። እሺ አሁን አወቀ አይደለ? በቃ ሄድል። እሺ ለመጨረሻ ጊዜ ልሸኝሽ። እሺ ግን ከዚህ በኋላ በጭራሽ ላገኝ አልፈልግም። እሺ እሺ እሺ። በቃ እዚህ ድረስ ከሸኘኝ ይበቃል። ተመለስ። ለምን ትንሽ ልሸኝሽ? እሺ ደረስኳ። ወዴት ትሸኘኛለህ? እሺ የመጨረሻ ቀናችን ስለሆነ ትንሽ ደቂቃ አብረሽኝ። ውይ አልችልም፣ ቸኩላለሁ። እሺ ቻው። ምንድን ነበር ያልከኝ? የመጨረሻ አቀናችን ስለሆነ። ሳምኝ። ምን ሳምኝ? ምን? እሺ ዝም ብለህ ፈልግበት ቦታ ሳምኝ። ቶሎ ቶሎ በል። በጣም ነው እሺ ማፈቅረህ። ቻው።
ليلى ماشي يا عجريت تدلات لش يلن دي مان لبل جراش مان لبل ايقر مشم مشيم لترشين يا عجيم وي كرتيني وندم مان النتن كان لقر كيس الكل زقاون وشي اسكي الناس شو الداش على زيجيو عندي ارد اقاب جراش جوري ليش سلك مزقات جمرش عندي هيلا አንቺ እንዴ በነቂ ነው ጆሮዬ ላይ ስልክ መዘጊ አሁንም ቢሆን ማንነትን ካልነገርከኝ ስልኩን ዘጋውልኝ ባክሽ አቤል ነኝ ኦ አቤል አውቀኩ እሺ ምን ነበር በቃ እንደዚህ ብቻ ነው የምትይ እና ሌላ ምን እንደልፈልገ ነበር ድምጼን ስትሰሚ በደስታ መጨፍሪ ነበር ይመስል ታው እንጂ በጣም ቀልደኛ ነህ ባክሽ ወልሽ እኔ ለቀልድ አይደለም የደወልኩት በማንኛውም ነገ ተገናኝተን እንድናወራ አፈልጋለሁ ምንድን ነው የምናወራው እሱን ስንገናኝ ብነግርሽ አይሻል? እሺ የት ነው የምንገናኘው? ቤት ነው። ኦ ቤት እንኳን አልመጣም። ባይሆን ሌላ ቦታ መገናኘት እንችላለን። እሺ የት ይሁንልሽ? እኔ እንጃ ያው ለመጨረሻ ጊዜ ተገናኘንበት ቦታ መሆን ይችላል። እንደውም ፍቅራችንን ለማደስ እዛ መሆን ጥሩ። ማለት? አይ ታዩ ዝም ብዬ ነው። እና ስንት ሰዓት ይሁን? አሁን ቶሎ ቶሎ የምትለኝን በለኝና ልሂድበት። ሳሚ እየጠበቀኝ ሳሚ አጅል አረ ስነ ስርዓት ይኑር የሰው ማንነት ሳታቃፍና ትክፈት እሺ እሺ ይቅርታ ለማንኛውም ይኸውልሽ አሁን የፈለኩሽ ላለፈው ጥፋት ይቅርታ ልጠይቅሽና እንደ በፊቱ አብረሽኝ ልትሆኚ ፈልጌ ያምር ነው እንደ በፊቱ አብሬ እንደሆን ፈልገ አዎ ምን ችግር አለ ደፋር አለም አፈርክ ለምን አፍራለሁ ሲጀመር የኔና አንቺ መለየት ስተት ነበር ለዚህ ደግሞ በቃ እኔ ሙሉ ኃላፊነቱን ወስጄ ይቅርታ ጠይቅሻለሁ እና እባክሽ ይኸውልሽ እኔ አንቺን በማጣት የተጎዳሁትን ጉዳት አንቺም ከተጎዳሽ ይቅር በይኝና እንደበፊቱ አብረን እንኑር አሁን እንዴት ነው ራስ ምታቱ? ቀለል አለልሽ? ደህና ነኝ። ወይ ካልሆነ ሐኪም ቤት እንሂድ እንዴ? አዎ ያስፈልገኝ ተሽሎኛል። ታዲያ የሚመችሽ ከሆነ ለምን ነገር አናረገው? ምን? ከከተማ መውጣት? አይ ሰሞኑን ከቤት መውጣት አላስተኛኝም። ባይሆን ወደፊት ሲመቸኝ ነግረህና እንወጣለን። እሺ ካልሽ እሺ። ከዚህ በኋላ ግን በቃ ነው እሺ? ለምን? ምን በርተሽ ነው የሚበቃሽ? ምግቡ አልጣፈጠሽም? ሌላ ልስራ ልጅ? አይ አይ አልፈልግም ስለበቃኝ ነው። ይልቅ አንተ ብላ እኔን ያጎረስክ ምንም አልበላህም። አይ ብቻዬንማ አልበላም። በቃ ቆይቼ በኋላ ካንቺ ጋር እበላለሁ። ቆይ እንደዛ ሲልሽ ማልሽ? በጣም ተናድጄ ስለነበር ሰድቤው መጣ። ጎሽ ደግ አደረግሽ። ግን ያው ከሰደብኩት በኋላ አሳዘነኝ። ለምንድን ነው የሚያሳዝንሽ? እኔ እንጃ ያ ሁሉ ስድብ እየሰደብኩት ዝም ሲለኝ አንጀቴን በላኝ። ምናልባት የምር ተጸጽቶ ቢሆንስ ብዬ አሰብኩኝ። እባክሽ አትጃጃይ። ገና ለገና ከሳሚ ጋር ስላየሽ በዛ ምክንያት ተናድጄ ነው። እኮ ስለሚወደኝ ነው። ባይወደኝ ኖሮማ አይናደድም ነበር።
ስለወደደሽ ሳይሆን ወንዶች የጣሉትን ንቃስ ያነሱባቸው ስለማይወዱ ለዛ ነው የሚናደዱት። ወይ አንቺ ደሞ ገና ለገና እሱ ስለምጠዩ ብቻ ሁሉንም ነገር ወደ መጥፎ ነው የምትቀይሪው። ጭራሽ ነው ሆንኩኝ ወደ መጥፎ መቀየረው? ታዲያ እንደዛ ከሆነ ለምን ደውለሽ ይቅርታን ተቀብያለሁ? እኔማ አልደውልም። ከፈለገ ራሱ ይደውል። እና እሱ ከደወለ ይቅርታል ታረጋግለት ነው? አዎ። ሄሎ ረብቂ፣ እንዴት አመሸሽ? አሰብሽበት አይደል? ምን ዋት የተነጋገርነው ነው? እባክሽ ረብቂ፣ እንዴትና አለውን ታዩና በቃ የመጨረሻ አንድ ድል ስጪ። ሲጀመር ለይዞን አይደለም፣ ግን በቃ ከዚህ በኋላ ባንተ ማመን አልችልም። ለምን ይሄን? ቆይ አሁን ይሄን የምትጠይቀኝ ምክንያት ሳይገባ ቀርቶ ነው? እሱማ ገብቶኛል። እኔ ባለጌ ሰው ስለሆንኩ እኔ ማመን ከባድ ነው። ግን እባክሽ የመጨረሻ አንድ ድል ስጪኝ እባክሽ። እኔና እሺ በቃ በጣም አመሰግናለሁ። በቃ ነገ ቤት እንገናኝ። አይ ቤት እንኳን አልመጣም፣ ሌላ ቦታ መሆን ይችላል። ለምን? ቆይ አንቺ ግን ለምንድን ነው ቤት መምጣት እንደዚህ የፈራሽው? አንቺ ካልፈለግሽ እኮ ምን የሚፈጠር ነገር የለም። በቃ ይኸውልሽ፣ ነገ በተመቸሽ ሰዓት ቤት ነሽ፣ እጠብቅሻለሁ። እሺ በቃ ቻው። እሺ ደህና አደርግልኝ። ቻው። መምጣብቀኝ ከትላንት ወዲያ ምን ብዬ ነበር? ከዚህ በኋላ ይሄ መጨረሻችን ነው። እና ለምን መጣ? የመጨረሻ ጊዜ ስመሽን ስትሄጂ አፈቅራለሁ ስላልሽኝ ሐሳብሽን የቀየርሽ መስሎኝ። ለምንድን ነው ሐሳቤ የምቀይረው? ደግሞስ መቼ ነው አፈቅራለሁ ያልኩኝ? ከትላንት ወዲያ ነው። ይሄ ሰውዬ ጤና የለውም እንዴ? ጆሮን ከታመም ተመርመር። እሺ እንኳን እኔ አፈቅራለሁ ልልህ አንተ ላልከኝ ራሱ በጣም ነው የሚያመኝ። ለማንኛውም ከዚህ በኋላ በምንም አይነት ታምር ላይ አልፈልግም። እሺ ቅርታ ስላደረግሽልኝ በጣም አማምሰክ። ይሄ መጨረሻ ድል ነው። ከዚህ በኋላ እንደዚህ ብታረግ ቅርታ አላረግልህም። እሺ እሺ። መቼም አልደግሞ። ምን ነው አሁንም አይሆንም። ከልብሽ ይቅርታ አላደረግሽልኝም ማለት ነው? አይ እንደሱ ሳይሆን ትንሽ ጊዜ ስለሚያስፈልገኝ ነው። ይኸውልሽ እናት፣ ከልብሽ ይቅርታ ካደረግሽልኝና እንደ በፊቱ የምትወጂኝ ከሆነ እኮ እንደዚህ አይነት ነገር ማድረግ ብዙም አይከብድም። ደግሞ ይኸውልሽ፣ እንደዚህ አይነት ነገር ፍቅርን ይበልጥ ያጠነክራል። እሺ፣ ከዛ በፊት አንድ ጥያቄ ልጠይቅ። ጠይቂ። ምንድን ነው? ተመልሰ ወደ እኔ መጣኸው ከሳሚ ጋር አንድ ላይ ተኝ ስለቀና ነው ወይስ ደግሞ የምር እኔ ስላጣ ተጎድተ? በእርግጥ ከእሱ ጋር ሳይሽ ቶሎ ይቅርታ ልጠይቅሽ አድርጎኛል። ግን መጀመሪያም አንቺን በማጣቴ በጣም ተጎድቼ ነበር። በህይወቴ ውስጥ አንቺ ምን ያህል አስፈላጊ እንደሆንሽ የገባኝ አንቺን ሳጣሽ ነው። ጥያቄው ተመለሰልሽ? እኔ መጥቼ ልጠይቃችሁ እንጂ እናንተማ ትዳር ከያዛችሁ በኋላ ረስታችሁኛል። ኧረ በጭራሽ በፍጹም።
بنرسا انشي انديت نرسال انشي كل زيت دار مساكات كبتنيا استواصون يادركشوا عادل اندي هراتو اندي يالكم ماي ماغباين كبرات استي يم يمرين كونو انشي بات نفرينو رو انكوال نغبا اقرنا بمنجدم سنغناي سلامتا نلواوت منبر عادل اندي ماري منالكي يتي تشبين من ياسبش نبر اريت مالتكم مزيونين من نبر الكل غادنياش لزي تدار مساكات يادرجهچون استواصو ينكركوات نبر لكنني اجل او لكنه صابات نوركو يني لا نغبا منچل نبر لكوشم اني الكوتن قالي بقال دغمچ ወዴት ነው እናት? ትንሽ ራሴን አሞኛል ገብቼ ካደም ልበል እናንተ ጫውቱ በቃ። ምን ሆነ ነው? እንጂ ግን ሰሞኑን በተደጋጋሚ ራሷን እያመማት ነው። እስቲ ቆይ ነው ገብቼ ልያት። ምንም ማለንኩ እንዴ ሆነሽ ያያዩሽ እንዴት ነው ምንም ማለንኩ የምትይው ደና ሰላም የነበርኩት ልጅ የማይሆን ነገር ተናግረሽ ሰላም ይነሳልሽ ማኔ ምን ብዬ ነው ሰላምሽ ነው የነሳሁት ባለፈው ከተናገርሽ ንግግር በኋላ ስላብል ማሰማ ቆም አልቻልኩኝ አንቺ ልክ ነበርሽ በል ተነሳስቼ ነው የወሰንኩት ቆይ እንደዛ ሳደርግ እንዴት አታስቆምኝ ግን እንኳን አሁን ድረስ ማስበው ስላብል ብቻ ነው እሱ ግዚያይ ስሜት ነው ቀስ ብሎ ደግሞ ይስተካከላል አይመስለኝም ከተለያየን ራሱ እኮ 6 ወር አለፈ ግን እስካሁን ድረስ ቀን በቀን ማስበው ስለሱ ብቻ ነው 6 ወር እኮ በጣም ትንሽ ጊዜ ነው ከዚህ በኋላም ብዙ ጊዜ ልታስቢው ትችያለሽ ደግሞ ምንም ቢሆን አንድ ቀን መርሳትሽ ግን አይቀርም ቆያ አንድ ቀን መቼ ነው መቼ ነው ሰሞኑን ምን ሆነሽ? ምን? እንጃ ግን ልክ አይደለሽ። ትንሽ ለምን ነው እንጂ ምን? እርግጠኛ ነሽ? ምናልባት ሳላውቅ ያስቀየምኩሽ ነገር አለ እንዴ? አረ ምንም አላረከኝ በቃ ስለምን ነው እኮ? ይሄ ነገር እኮ ተደጋግሞ ቆይ ለምን ሆስፒታል አንሄድም? ኡፍ ምንም አልሆንኩም አልኩ እኮ አይደል እንዴ አማርኛ ይገባ? ይኸውልሽ ልጄ ልጅ ደስ የሚለው በትኩስ ትዳር ላይ ነው ጎጆንም ደግሞ ያሞቃል ይሄ ሰለጠነን ይያላችሁ የምታመጡት አጉል ፈሪጥ ወደዛ ጣዩ ልጅ እንደሆነ የራሱ በረከት ይዞ ነው የሚመጣው እሺ ማዬ እናስብበታለን አንቺ ልጅ የማወራውን አትሰሚኝም እንዴ የምን እናስብበታለን ነው አሁን ወደ ተግባር መግባት ነው እንጂ እሺ በቃ እንደዛ እናደርጋለን ተናግሬያለሁ ደግም ያላወራ ተሰሚኝ እንደሆነ ስሚ እሺ ማዬ ሻልኩሽ እኮ ባልተቤትሽ የት ነው ያለው እስኪ አገናኝ ሳሉን ነው ቆይሽ ወጥቼ ላገናኝሽ ሄሎ ማዘርዬ እንዴት ነው አንተ ቆይ ግን እንደዚህ ይደረጋል እንደው ባልወልድስ እናት አይደለሁ ምን አለበት አንድ አንዴ እንኳን እየደወልክ ደህነቴን ብትጠይቀኝ
ይቅርታ ማማዘርዬ ሰሞኑን ስራ በስቶብኝ ለመደውል አልተመቸኝም። ከልብ ካለቀሱ እንባ ይገድም ነው ነገሩ። ሲጀመር ከልብ ብታስብበት መደወያ ሰዓት አታጣም ነበር። ለማንኛውም አሁን እሱን ተውና አንድ እንድታደርግልኝ የምፈልገው ነገር ነበር። ምንድነው እሱ ማዘርዬ? አይገርም? እኔም ስለዚህ ጉዳይ ላወራሽ ያሰብኩ ነው ማዘርሽ ቀደም። ብቻ አንተም ልጅኑ ላይ ልትለኝ ብቻ እንደው። አው ምን ነው ችግር አለ? ቆይ መጀመሪያ እናንተ የግላችንን ጊዜ በስሽራት መቻ ሳለፈንና ነው። የግል ጊዜያችንን ከመናሳልፍ ከልጃችን ጋር አብረን ብናሳልፍ የበለጠ ደስ የሚል አይመስልሽ? አይመስለኝም። እኔ ባልን አልጠገብኩትም። አንተ ግን ከሰለቸው ነገርኝ። አይ ምን መሰልቸት ነው መታሩ? እኔ እኮ ያልኩት ስለዚህ ካልሰለቸው በጭራሽ በዚያ መስለዚህ መውለድ እንድታነሳብኝ አልፈልግም። እሺ አላነሳ። አመሰግናለሁ። ቆይ ለምንድን ነው መውለድ ያልፈለግሽው? ዝም ብሎ ይወለዳል እንዴ? ምን ማለት ነው ዝም ብሎ? ባለትዳር እኮ ነሽ እንዴ? ባለትዳር ሆንኩ እንደሆነ ዝም ብዬ ያለቅደው እንዳለ። ቆይ ግን አሁን እነስ ለመናገር ትክክለኛ ምክንያት ሽይ ነው? አዎ ምን ነው? አይኔ ግን አይመስለኝም። እንዴት? ዝም ብዬ ሳስበው አቤል አንድ ቀን ይመጣል ብለሽ የምትጠብቂ ነው የሚመስለኝ። ግን ደግሞ ደርሶ የማይመስል ነገር ማውራት ትወጃለሽ። ማሹ ግጥም አድርገሽ ነው? ያ ሁሉ ነገር ካደረገኝ በኋላ ወደ እሱ የሚመለስ ይመስልሻል? አዎ ይመስለኛል። ምክንያቱም ብዙ ጊዜ ስላደረግሽ ያን ቀን ካደረገኝ ነገር በኋላ ምንም ነገር ቢፈጠር ወደ እሱ ላልመለስ ለራሴ ቃል ገብቻለሁ። ትዝ ይልሃል ማሬ? ልቤ ዋሽቶኝ አያውቅም ስልህ? አዎ። ባለፈው ግን ለመጀመሪያ ጊዜ ዋሸኝ። ያኔ አብረን መሆን አንችልም ምናምን ስትለኝ ጊዜ ልቤ እውነት እንደሆነ አምኖ ነበረ። ግን ደስ ቢለው ሁሉም ነገር ውሸት ሆነ። ምን ነው ማሬ፣ የማይሆን ነገር ተናገርኩ እንዴ? የማይሆን ነገር ሳይሆን የተሳሳተ ነገር ግን ተናገርሽ። እንዴት? ልብሽ ዋሽቶ አያውቅም። በሚያሳዝን ሁኔታ አሁንም እሱ ነው ልክ። ቆይ ምን ለማለት ፈልገህ ነው? የተናገርኩት ግልጽ አይደለም እንዴ? አዎ አይደለም እንዴ? ልብሽ አዋሽቶሽ አያውቅም ማለት ምን ማለት ነው? እሺ ግልጽ ለማድረግ ያህል እኔ ከአንቺ ጋር መቼም አብሬሽ መቀጠል አልፈልግም እያልኩሽ ነው። ምን? ለሌላ ጊዜሽ ታግለሽ ማሸነፍ ከማትችይው ሰው ጋር አጉል ልውስጣትሽ። ምንም አይነት ሁኔታ ውስጥ ብትሆኚ እኔ እስከፈለኩ ድረስ ወደ እኔ ማምጣት እንደምችል እንድታቂ ብዬ ነው ይህንን ነገር ያደረኩ። በቃ ያ ሁሉ ነገር ለዚህ ነበር? ቆይ ምን ያክል ብበድል ነው ግን በእኔ ላይ እንደዚህ የጨከንከው? ወይ በእናትሽ ልታለቃቅሽብኝ ብቻ እንደ ይልቅ አሁን የቀጠርኩት ሰው አለ ስለሚመጣ ቤቴን ለቀሽ ውጭ። ደግሞ ይኸውልሽ ከዚህ በኋላ ከዛ ጅል ጋር ሆነሽ እኔን ለማስቀናት ብትሞክር የማደርገውን እኔ ነው የማውቀው። አሁን ውጭ ውጭ እያልኩሽ እኮ ነው። ወይኔ በቃ ተጫወተብኝ። አንቺስ ስትነግሪኝ አልሰማም ብዬ ይኸው ተዋረድኩልሽ። በየትኛውም ሰዓት እንደሚያገኘው ዕቃ ቆጥሮ ተመጻደቀብኝ። አንዴ ከሆነ በኋላ ነግሬሽ ነበር ማለት አልፈልግም፣ ግን በቃ አንዴ ሆኗል። አሁን ማሰብ ያለብሽ ለወደፊቱ ነው። ቆይ እንዴት ብዬ ነው ስለወደፊት ልጨነቅ የምችለው በዚህ ሁኔታ? ቆይ እንዴት ነው ስለወደፊት የሚታሰበው? እሺ ምንድን ነው የሚታሰበው? አንቺ ለማሰብ ዝግጁ ሁኚ እንጂ ሌላው ነገር በሙሉ ቀላል። አልገባኝም። አቤል ለምንድን ነው በድጋሚ መጥቶ ሊበቀልሽ የፈለገው? ያው ከሳሚ ጋር ስላየኝ ነው። መጨረሻ ላይ ምንድን ነው ያለሽ? ከዛ ድርጋ በድጋሚ ምንሽ ልታስቀኝ ብትሞክሪ የማደርገውን እኔ ነኝ የማውቀው ነው ያለኝ። ስለዚህ በድጋሚ ከሳሚ ጋር ቢያይሽ እድ ተጋብቶ ወደ አንቺ ይመጣል ማለት ነው? አዎ ግን ቅድም ተናድጄ ሳሚን ሰድቤ ስላባረርኩት ድጋሚ አጠገቤ ድርሻለሁ። አይምሰልሽ፣ አንቺ አቤል ላይ መጨከን እንደማችው ሁሉ እሱም ደግሞ አንቺ ላይ መጨከን አይችልም። ስለዚህ ምንም ነገር አታስቢ፣ ሁሉንም ነገር ደግሞ እኔ ጨርሰዋለሁ። እንዴት አድርገሽ? ዝም ብዬ ነው እየለፋው ያለሁት።
እኔ ምንም ባድርግ ልትወደኝ አትችል ስካውንም ፍቅሬ ገብቷት ተመለሳለች ብዬ ነበር ስጠብቃት የነበረው ግን አልሆነም እሷ የምትወደው አቤልን ነው እኔን እንኳን ለፍቅረኝነት ለጓደኝነትም ማሰብ አትፈልግ በምን አውቅ እሷ ራሷ ናት የነገረች እሷ የተናገረችው አምነ ነው እንደዚህ የምትሆነው ታዲያ እሷን ንግግር ካላመንኩ ሌላ ምን ለምን ትክክለኛ አፍቃሪ ብትሆን ኖሮ ከንግግሩ አይልቅ ሁኔታውን ነበር የምትረዳው እንዴት እሱን ራስህ ተመራምረ ድረስበት እኔ ግን አንድ ምክር ልምከር የምር የምታፈቅራት ከሆነ ነገ ሰፈራው አይደ ጠብቃት ከዛስ ከዛ በኋላ ያለውን ሁኔታዎች ይመረዋልላ እኔ ምልሽ ማሬ እስቲ አካውንት ቁጥርሽን ቴክስት አድርጊልኝ። ለምን ፈለከው? እኔ ጋር ካለው ብሩር ላይ የተወሰነ ነገር ሼር ላድርግሽ ብዬ። አይ አልፈልግም። ለምን? እኔ እኮ ሼር ማድረግሽ ገንዘብ እኮ ምናልባት እኔ ችግር ውስጥ በሆነ እንኳን ለአንዳንድ ነገር እንዲሆንሽ ብዬ ነው። የምን ችግር? ቆይ የተፈጠረ ነገር አለ እንዴ? ለጊዜው የለም። ግን ምናልባት ቢፈጠር ለአንዳንድ ነገር ይሆንሻል። ደግሞ ገንዘብን ከፓብሎ ማስቀመጥ ጥሩ ነው። እሺ ልክላለሁ። እንዴ? 500 ሺህ ብር? የምርሽ ነው? አዎ፣ ችግር ከተፈጠረ ለአንዳንድ ነገር ይሆንሻል ብሎ ነው ያስገባልኝ። ምን አሽቀበጠ? ምን አልሽኝ? አይ ምንም።
የሚገርም ነገር ነው ያደረገው በጣም እንጂ ለትከለት የሚያረጋው ነገር በቃ በጣም ያስገርመኝ ነው ብታያለው እንዴት ያስገርምሽ እንዲስጦታ በስጦታ ያደረገሽ ከስጦታውስ በላይ በቃ ለኔ ያለው ፍቅርና እንክብካቤ ብታይ ውይ እንዴት እንደሚያስገርም ስለዚህ አፍቅር ያለው ያልሽ ውይ ባፍቅረውማ ደስ ይለኝ ነበር ግን የሚሆን ነገር አይደለም ለምን ምክንያቱም ያን የማይረባ ሰው እስካሁን ድረስ መርሳት አልቻልኩኝ ቆይ ግን አሁን ላይ በምን አይነት ሁኔታ ውስጥ ያለ ይመስልሻል አሁንም ስለኔ አስቢውን ወይስ ደሞ ከነ መፈጠር ይረስቶኝ ነው ምን ነው ከመሸ በሰላም ከዚህ በኋላ መሸ ነገብሎ ነገር የለም አሁን ብዙ ስራ አለብኝ የምን ስራ ብዙ ነገር አሁን ሁሉንም ነገር ፊት ለፊት የምትጋፈጥበት ትክክለኛው ሰዓት ነው ለሱ ችግር የለውም እሺ ብቻ አንቺ ዝርዝር ጉዳዩን ነገር እሺ ነግራለሁ ምን መሰለ ያለ ምንድነው ነግራለሁ ያልሽ ባለፈው አንተና ማየ የጠየቃችሁኝ ጉዳይ በደንብ አስቤበት በሐሳባችሁ ተስማምቻለሁ የቱን ጉዳይ የምር ነው ምን ጠይቀንሽ ነበር እንዴ ጭራሽ ረስተሃል ስለዚህ ከልባል ነበር የሚጠየቀኝ ማለት ነው ምናልባት ስለቆየ ይሆናል ይረሳው ለምን አንቺ አትነግሪኝም ገና ወር ሳይሞላው ረስተው ጭራሽ እንደ ነገር ተጠብቃለህ? ምን ችግር አለ? አረ እንደውም ትቻለሁ አልነግርህም እሺ? ትታይ እንጂ ማሪ ለምን እንደዚህ ትሆኛለሽ? አረፍ በእናትህ ወደዛ አትንካይ። ታዲያ ሳልነካሽ እንዴት ነው ማስረግዝሽ? ነው ወይስ የውሸትሽ ነው ተስማምቻለሁ ያልሽ? አድልም እንደዚህ አይነት ከባድ ነገር ይቅርና ያንደንዶን ጥቃቅ ነገር ነው ማስተውሰ እኔ ተናገርኩ መጥፎ ነገሮች ግን ለመርሳት ሞክርሽ አንቺ የምትናገሪያቸው መጥፎ ነገሮች እኔ ጋር ሲደርሱ ጥሩ መልእክት ነው ያላቸው ከእንድነታችን ጀምሮ በጣም ነበር የሚቀናበት እኔ ሞዳቸውና ለማግኘት የሚከብዱኝ ነገሮች እሷ ግን በቀላሉ ነበር የምታገኛቸው እኔ ያፈቀርኩት ወንድ እሷን አፍቅሮ ያለቅሳል እኔ ማሳካት የፈለኩት እንግዲህ እሷ በቀላሉ ታገኛለች ሌላው ቀርቶ ከእንድነቴ ጀምሮ ለትዳር ልዩ ፍቅር የነበረኝ እኔ ነበርኩ ግን ቀድማኝ የተመሸረችው እሷ ናት ሁሌም ቢሆን እሷ በማታቆፍ ፍቅር ውስጥ ነኝ ግን አንድ ቀንም ቢሆን አሸንፊያት አላቅም እንዶም ዝም ብዬ ሳስበው ማሸነፍ ለሷ መሸነፍ ደሙ ለኔ ተሰጠኝ ነው የሚመስለኝ አሁንም እንደዛ ነው የሚሰማሽ አው ለምን እንደሆነ ባላቅም አሁንም የሆነ ነገር ተፈጥሮ የሚበላሽ ነው የሚመስለኝ በዚህ እንኳን በእኔ እርግጠኛ መሆን ትችያለሽ ምንም ነገር ቢፈጠር ባሁን እንድትሸነፊ አላደርግሽ አመሰግናለሁ ውዱ ባሌ አንተ ተነስ እንጂ ነክቷል እኮ አንተ ምንድነው ተነስ እንጂ ነክቷል እንዴ ነክቷል እንደው ለታለው እንዴ ስንት ሰዓት ነው 3 ሰዓት ነው ለሃ የምርች ነው አይደለም አረጋና እንድታቆል ነው ግን ያው ቁርስ ለደረሰ ነው ያምኑስ ነው በልተነስተነስ ቁርስ ደርሶ ተነስ ቶሎ በል ቶሎ በል ለቃ በል ዛሬ ምን ተገኝቶ ነው ባክሽ እንደዚህ የምትንከባከቢ ምንስ ባይገኝ የልጅ አባት አይደለ የልጅ አባት እንዴ እርጉዝ ነሽ እንዴ ያንድ ቀን
የአንድ ቀን ባልርግዝና አለ እንዴ? እና ከሌለ የታገር ነው በአንድ ቀን ሲረገዝ ያየው? እና ዝም ብለሽ ነው እንዴ የልጅ አባት የምትይው? አይ ዝም ብዬ አይደለም፣ ግን የዛሬ 9 ወር የልጅ አባት እንደምትሆን ስለሚሰማኝ ነው። በምን አወቅሽ? ልጄ ነግሮኝ። ና ከለምንክ እንደውም ወዴ ንቀው ና። አዩ ሲንቀሳቀስ መጀመሪያ እኔ ላግኛት እና ስለ አንተ ጥሩ ነገር ብቻ እየነገርኳት አንተ እንድታስብ ላደርጋት፣ ከዛ ልክ ቴክስት አደረግልት እደውልላታለሁ። እሺ፣ ስደውልላት አንቺ እዛው ነው የምትሆኝ? አዎ፣ ምናልባት ለመወሰን ከተቸገረች ሀሳብ እንኳን ለማስቀየር እዛው አጠገባ በሆነ አይሻልም? አዎ፣ ልክ ነሽ፣ እንደዛ ይሻላል። በቃ ሁሉንም ነገር አስተካክይና ደውይልኝ። እሺ፣ በቃ እሺ፣ እደውልላለሁ። ቻው ቻው። አንቺ ግን ይህን ገንዘብ ካገኘሽ በኋላ ጸባይሽ በጣም ተቀይሯል። ወይ አንቺ ደግሞ እስካሁን እሱ ላይ ነሽ? እኔ እንኳን እረስቸዋለሁ። እኔም እኮ አካውንቴ ላይ ቢሆን ኖሮ እረስቸው ነበር። እና አንቺ እንድረሽ ሲባል አንቺ አካውንት ላይ ይቀመጥልሽ? ደስ ይለኛል። ቀልደኛ። አረ እነግርሻለሁ ብዬ አሁን ስመጣ ማን እንዳገኘው አታውቂም። እናገኘሽ? አቤልን። አቤል? የት አገኘሽው? መንገድ ላይ ብታይ በጣም ነው የሚያሳዝነው። ምን ነው የሚያሳዝነው? ሁኔታ እኔን ራሱ እግሬ ላይ ወድቆ ይቅርታ መጠየቅ ነበር የቀረው። ደግሞ አንቺ ምሉን ብሎ ነው ይቅርታ መጠየቅሽ? ያው በአንቺ ምክንያት ስለተቀየምኩት ነው። ጥሩ ነው። አንቺንም ደውሎ ይቅርታ መጠየቅ እንደሚፈልግ ሲነግረኝ አዲሱ ቁጥርሽን ሰጥቼዋለሁ። ቆይ ለምን? ሲጀመር ስልክ የቀየርኩትኝ በሱ ምክንያት መሆኑን ረስተሽው ነው? አልረሳሁትም፣ ግን እንደዛ ሆኖ እያየሁት እምቢ ማለት አልቻልኩ። ተይ በእናትሽ፣ እሱ አስመሳይ ነው። ሁሌም ቢሆን የሚፈልገውን ነገር እስኪያገኝ ድረስ ተቅለስልሶ መቅረብ ያውቅበታል። ቆይ ግን ይሄ ነገር እንዴት ነው? አንቺ ነሽ ስለ አቤል እንደዚህ እያልሻለሽ? አዎ። ምን ነው? አይ እንዲሁ ለውጥሽ ገርሞኝ። ለማንኛውም ከደወለልሽ በስርዓት አውሪ። ይቅር መባባሉ ጥቅም እንጂ ጉዳት የለውም። እኔ ወጥቻለሁ። በቃ አንተ ደውልላት። ምን ነው? ለምን ወጣሽ? ችግር አለ እንዴ? አይ የለም፣ ትንሽ ሁኔታውን ሳየው ስላልጣመኝ ነው። ባይሆን አንተ ሞክርና ካልሆነ ሌላ አማራጭ ፈልጋለሁ። እሺ። ማታ አትመጭም እንዴ? እኔ እንጃ አላወቅኩም። እስኪ እንደዋወል። በቃ ቻው። እሺ ቻው። ሄሎ ሄሎ፣ ረብቃ? አዎ ነኝ፣ ማን ልበል? አቤል ነኝ። ረብቄ፣ እንዴት ነሽ? ደህና ነኝ። እኔ ግን ደህና አይደለሁም። አንቺን ካጣሁሽ ጊዜ ጀምሮ ደህና መሆን አቅቶኛል። ረብቄ፣ እኔ እኮ አንቺን የበደልኩሽ በደል። አቤል ወይ፣ አሁን ይህንን ነገር ማውራት አስፈላጊ አይደለም። እኔ ይቅር ብያለሁ። ከልብሽ ነው? አዎ ከልቤ ነው። በጣም ነው የማመሰግነው ረብቄ። ችግር የለውም። በቃ ቻው። ይኸውልሽ፣ ከመዝጋትሽ በፊት እሺ፣ ምንድን ነው? ከልብሽ ከሆነ ይቅርታ ያደረግሽልኝ በአካል አግኝቼሽ የሆንኩትን ነገር ልነግርሽ እፈልጋለሁ። አይ አያስፈልግም። እኔ ከልቤ ይቅርታ አድርጌልሃለሁ። ከዚህ በኋላ በስልክም ሆነ በአካል ለመገናኘት ባትሞክር ጥሩ ነው። ቻው። በቃ እንዴ! ይህች ማትረባ እኔ ላይ እንደዚህ ትመጻደቅብኝ? ቆይ እስኪ ተረጋጋ። እኔ እንዴት ነው የምረጋጋው? እኔ እንደፈለግኩ እኮ እጮትባታለሁ ብዬ ማስባት ንብረት እኮ ነች ከእጄ የወጣችው። እና ድጋሚ እንዴት ነው ደጄ ማስገባት ብለህ ማሰብ ይሻላል ወይስ በማይሆን ነገር ጊዜ መፍጨት? እስኪ ንገሪኝ። ቆይ እሺ፣ እንዴት ነው መልሼ እጄ የማስገባት? እሱን አላውቅም፣ ግን ደግሞ ካሰብንበት መቼስ መፍትሄ ነው። ደግሞ ባሌ ሳልነግረን ዛሬ አቤል ደውሎ ነበር። አቤል
ምን ፈልጉ ደወለ? ያደረኩት ነገር ስለጸጸተኝ ይቅርታ ልልሽ ነው ያለው። ና አመንሹ? አላመንኩትም ግን ይቅርታን ተቀብያለሁ አልኩትኝ። ከዛ ባካል ላገኝሽ ምናምን ሲለኝ እንደማልችል ነገርይ ስልኩን ዘጋውበት። ባካል ላገኝሽ አለሽ? አዎ። ለምን ፈልጉ? አንቺን ካጣው በኋላ እንኩት ልንገርሽ ነው ያለኝ። ምን ይጠቅምሻል? ምን አውቂለት? ቆይ ግን ከዚህ ጊዜ ሁሉ በኋላ እንዴት በድጋሚ መጣ? አጋጣሚ። እንዴት? መንገድ ላይ ሃኒን አግኝቷት ነው እኔ ስልኬ ተቀበላት። ሃኒን? በቃ መረባችንን በሁለቱም ወገን ነው የምንጥለው። እንዴት? አንተ ርብቃ ላይ፣ እኔ ደግሞ ሳሚ ላይ። ሲጀመር የርብቃ ነገር መሽመላ ተገኘለትና ነው ሌላ ስራ የምትጨምሩ? ለእሱ አታስብ፣ እኔ ጋር ጥሩ መላ አለ። ምንድን ነው እሱ? ርብቃን ውጭ ቀጥራትና አገኛታለሁ። ከዛ ከኔ ጋር ተለያይተን ወደ ቤት ስትሄድ አንተ በአጋጣሚ እንዳገኛት አድርገህ ታወራታለህ። በዛ ሰዓት ደግሞ እኔና ርብቃ ቤት ሂጅ፣ ሳሚን አገኘዋለሁ። ሳሚ በዛ ሰዓት ቤት ይኖራል እንዴ? ነገሩ ስለሆነ ይኖራል። እሺ፣ ከዛስ? ከተሳካልን እንደምንም ብለህ ወደ አንተ ቤት እንድትመለስ ታሳምናታለህ። ካልተሳካ ደግሞ ቢያንስ ለአንድ ሰዓት አንተ ጋር ትይዝልኛለህ። ቆይ ግን አንቺ ምን ለማድረግ አስበሽ ነው? እሱን ካደረግኩት በኋላ አሳያለሁ። አንተ ብቻ ከአንተ የሚጠበቀውን ብቻ አድርግ። ሄሎ ርብቃ፣ እንዴት ነሽ? እኔ ደህና ነኝ፣ አንተ እንዴት ነህ? እኔም ደህና ነኝ። ትላንትና እኮ ከደወልክልኝ በኋላ በቃ ካንተ ውጪ ምንም ነገር ማሰብ አልቻልኩ። እኔም ርብቃ፣ ስንት ጊዜ መሰለሽ ደግሜ ለመደወል እያሰብኩ ፈርቼ ተውኩት። እና ዛሬ መገናኘት እንችላለን? ደስ እያለኝ እኔ እናት። በቃ እሺ፣ እንደዛ ከሆነ አራት ሰዓት ላይ ድሮ የምንገናኝበት ቦታ እንገናኝ። እሺ እሺ፣ እደውልልሻለሁ። ቻው። እሺ ቻው። ይዘገያል እንጂ አህያ የጅብ ናት የሚባል አባባል አታውቂም? ቆይ ግን እንዴት ደወለች? ሁሌም እኮ እሷ እንደዚህ ናት። ማለት አልገባኝም። በቃ መጀመሪያ ይቅርታ ስጠይቃት ራሷን እንዳይለኛ ታይና ትግደረደራለች። ከዛ መልሳ ትደውላለች። ቆይ እንደዛ መሆኗን ካወቅ ትላንትና ለምን እንደዛ ሆንክ? እንጃ፣ ምናልባት በዛ ልክ ትሆናለች ብዬ ስላላሰብኩም። ለማንኛውም ዋናው መደወለው ነው። መለሳ በቃ ከአንተ ጋር በዛ ሁኔታ ከተለያየው በኋላ አንተን የተበቀልኩ ይመስሉኝ የማልፈልገው ትስገባው ነው። እናም አላፈቅረው ሰው ጋር አብሮ መኖር እጣ ፈንታ የሆነ ግን ትላንትና ስደውልልኝ በቃ ተስፋ አደረግኩኝ። ምናልባት ፈጣሪ ከዚህ ህይወት እንዲወጣ የመጨረሻ እድል እየሰጠኝ መሰለኝ። ግን በስርዓት አንተ ምን ፈልገህ እንደመጣ ስላላወቅኩኝ እርግጠኛ መሆን አልቻልኩኝም። ስለዚህ ሁሉም ነገር ግልጽ እንዲሆንልኝ አንድ ጥያቄ ልጠይቅህ። ተመልሰህ የመጣኸው ለይቅርታ ብቻ ነው ወይስ እንደ በፊቱ አብረን እንድንሆን? እኔም የመጣሁት ከቻልኩ የበፊት ፍቅራችንን ለመመለስ፣ ካልሆነ ደግሞ ይቅርታሽን አግኝቼ ሰላም እንደሆን ነው ፍላጎት። የምርህ ነው? ከኔ ጋር አብረን መሆን ትፈልጋለህ? አዎ የኔ ናት። ወይኔ ደስ ሲል። ሰላም ነዝ ቤት። እንዲ ምን እግር ጣለሽ? ቤተሰብ የሚጠይቀው በእሑድ ቀን ነው የሚሆነው። አይ ጥሩ አድርግሽ። ርብቃ ተኝታ ነው? አይ የማገኘው ሰው አለ ብላ ወጣ ብላ። በእሑድ ምድር ባላ የሚያስረሳት ሰው ማን ቢሆን ነው? እንግዲህ እሱን ጓደኛሽ ስትመጣ ብትጠይቂያት አይሻል? እኔን አጨቅጭቅኝ ነው? ለማንኛውም እሷ ብታወህም እኔ ግን አልተወህም። አሁን ቆንጆ ሻይ ነው ማፈላል። አያስፈልግም፣ እሷ ስትመጣ ታፈላለች። እንዴ እኔ እንደ ባዳ ማየትክ ነው? አይደለም እንዳትደክሚ ብዬ ነው። ማንም ሻይ ለማፍላት የደከመ እሺ ካልሽ
أنت بتشعب الرأس رقت أيها هون جينا نيجي قريلو نجاون وني في تشوف بروسس مجمرة. أوليش بزاك هون بقى بس مش يعلو نبرت وتشم كده مبلش ماشي شاله مش. أنت بني. مالتي أو بنك أكانت شو استي على هون جنزة ستك فاتو لكافر ندايلش كرمش وده متكرب شو ما زور على بش. كانت هلا يمك أربعين سو سلالي لا بازوا ورم بانت اسمه ما زوا ورو. كن ده متأسرو هني أكل جنزة بقيلين. شن تعلش؟ سلاسة مستشي من هم نميناري. ليه لوس؟ مالت. مالت ليلا منهم جنزة بيلا؟ يلين ياهم يسلم مال سراب زوج رينورين. شيسوس بانش أكونت برا لس كم بدر؟ أس كم دون البرجن كتلان طول لس راس فلكين على بناوتة. كلهم؟ أول من منه. شايف قصة بتقطع. رسالت. منو نبه؟ سنت مانك يا سكر نادر ركشو. أولت. نيكو كارات بتجلد. أرجع أمر لا تاري. شجريلم نيراسي تمرالو.
ማሪ ምን ሪት ፈጠረ? ምንም የየተፈጠረ ነገር የለም። ሁሉም በቁጥራችን ስር። ላገኝ አልፈልግም ማለትሽ ግን ልከንች ነው። እንዴት? ምክንያቱም ላንዲና ለመጨረሻ ጊዜ ምን እንደሚፈልግ አውቃል። የዚህን ሰው የፋይል መስጋት ስላለበት። እና ታዲያ ምን ላድርግ? ነገ ትደውይለትና ላግኘት ይዋልሽ። ከዛስ? ከዛ አግኝተሽው ምን እንደምትይው እኔ እነግርሻለሁ። እና ዛሬ መገናኘት እንችላለን? ደስ ይላል። እንደዛ ከሆነ አሪፍ። ድሮ ምን እንገናኝበት ቦታ አራሳት ላይ እንገናኝ። እሺ ደውልልሻለሁ። ቻው። ቻው። በጣም አሪፍ። አሁን ደግሞ የሱን ቤት ተሰይኛለሽ። እሺ እንዴት? እንዴት? ያውልህ ያ ነው ቤታቸው። እሺ አሁን አንቺ ወደ ቀጠሮሽ ሂጂ። እዚህ ያለውን ጉዳይ እኔ ጨርሰዋለሁ። እሺ በቃ።
ይኸውልሽ አቤልና አና ግንኙነት አላቸው። ካቢር ቤት እየወጡ ነው። ደግሞ ወደ አንቺ እየመጡ ነው መሰለኝ። አዲስ ነገር ካለ እኔ በቅርብ ርቀት እየተከታተልኳቸው ስለሆነ አሳውቅሻለሁ። ሻዩ ከሰቀሰበ ተጠጣ ተረሳሁት። ምን ሆነብህ? ስንት ማንኪያ ስኳር ነው ያደረግሽው? ሁለት። እኔ እኮ ከአራት በታች አልጠጣም። ኧረ ልጨምርላት? ታዲያ ችግር የለም፣ እኔ ራሴ ጨምራለሁ። እሺ ጓደኛዬ፣ የምትይኝ ነገር አለ? Thank you.
አርግዣለሁ። ጎሽ እንኳን ደስ አለሽ። ከረም ካመት በልጭበት አንድ ነገር አገኘሻ። ይኸውልሽ አሁን ቶሎ ብለሽ ሄደሽ በመጨረሻም በለጥኩሽ። በያ የልጁ አባት እኮ አንተ ነህ። የልጁ እናት ደግሞ አንቺ ነሽ። እና እና ምንም አትለኝም? ፈጣሪ ምጡን ያቀልልሽ። ቀልደኛ። እቺ ልጅ ግን ለምንድን ነው የማትፋታ? ደንጌ ቦይ ነው እንዲህ በቀላሉ የሚለቅ መሰለሽ? አትቀልድ በእናትህ። እየቀለድኩ አይደለም። አሁን ውስጥ ያለሽው አንቺ ብቻ ነሽ። እውነትህን ነው? አዎ። ምን ነው? አላምንህማ። አንቺ እንድታምን ምላደግ አስወልደኛ። ይህን እኮ ነው ደንጌ ቦይ የምልሽ። አንተ ቀልድ። ችግር የለውም። ቀጥታ እስክትመጣ አስረግዝሻለሁ። ምን አልከኝ? አይ ምንም፣ አስረግዝሻለሁ አታስቢ። አሜን ማዘርዬ። እንደው የቀረውን ደግሞ እዚህ ስትመጡ በደንብ እንጨዋወታለን። ለመሆኑ ነገ ስንት ሰዓት ነው የምትደርሱት? እንጃ አላወቅንም። ይሁን፣ ዋናው መምጣታችሁ ነው። በሉ በቃ እቁጠርባችሁ። ደህና ዋሉ። እሺ፣ ደህና ዋሉ ማዘርዬ።